ከፍቺ ያበራል አልተለወጠም ዛሬም ይሰራል ዘላለም ይኖራል ያበራል ከመምኑ አላወዳድሩ ከማንም ጋር እኩያላረግህ ከማንም ጋር አላወዳድሩ ከማንም ጋር እኩያላረግህ ለጌታዎቹ ጌታነ ለነገስታቶ ንጉስነ ለያላኖ ሃያለ እግዚአብሔር ሊዮነ ከዘላለም ዘላለም በፊት ብቻህን የበርከው ከዘላለም ዘላለም በኋላ ብቻህን የምኖረው ፍጥረባ ባያመልክ ቢሰን ባይሰግድል ክብር ቅንጣት አይቀንሱ የእግዚአብሔር ያምላካችን ስም ብሩክ ይሁን። ጌታን በዚህ ማለዳም እንባርካለን። ከኛ ጋር ስላለ ስለ ምሕረቱ ስለ ቸርነቱ ስሙ ለዘላለም ብሩክ ይሁን። እንግዶች ከሆናችሁ በዚህ ማለዳ የሐዋርያት ሥራን መጽሐፍ እንደ ቤተ ክርስቲያን አብረን እየተመለከትን ነው። ምዕራፍ 15 ላይ ደርሰናል። ከዛ እንቀጥላለን ማለት ነው። ክብር ለጌታ ይሁን። የምናነበው ክፍል የሚገኘው የሐዋርያት ሥራ ምዕራፍ 15 ከቁጥር 24 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖታት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ይላል። ክብር ለእግዚአብሔር ይሁን። ምናልባት የዛሬውን ትምህርት ክፍል
እንደ አርስት ለሚያዝ ለምትፈልጉ አርስቱ ያርስቱ ሐሳብ ጤና ይስጣችሁ የሚል ነው። ጤና ይስጣችሁ ጤና ይስጠን። ክብር ለእግዚአብሔር ይሁን። እግዚአብሔር በግላችን ጤና ይስጠን፣ እንደ ቤተሰብ ጤና ይስጠን፣ እንደ ሀገር ጤና ይስጠን። ከሁሉ በላይ ደግሞ የክርስቶስ አካል በሆነችው በቤተ ክርስቲያን ውስጥ እግዚአብሔር ጤና ይስጠን፣ ጤና ይስጠን። በእውነት ይህንን አንዳንድ ጊዜ ሁላችንም ሰላም ስንባባል ጤና ይስጥልኝ እንባባላለን። እንደ ልማድ ግን ስለወሰድነው ስለምንወስደው ምንድን ነው ቶሎ ብለን ነው የምናልፈው። ግን ውስጡ ትልቅ ቁም ነገር አለ። ጤና ከሌለ፣ ጤንነት ከሌለ ማናችንም ቢሆን እንደሚገባን ፋንክሽን ማድረግ አንችልም። ይህ ስጋችን ጤና ካልሆነ፣ አይምሯችን ጤና ካልሆነ፣ ስሜታችን ጤና ካልሆነ፣ ሪሌሽንሽፕ ግንኙነቶቻችን ጤናማ ካልሆኑ መቆም፣ መራመድ፣ ወደፊት መሄድ አንችልም። ስለዚህ እግዚአብሔር ጤና እንዲሰጠን ያስፈልገናል። አንዳንድ ጊዜ እንደ ፓስተር ሰዎችን ጤና ይስጥልኝ፣ ደህና ናችሁ ወይ፣ እንደምናችሁ ብዬ ሳቆማቸው አይናቸው ላይ ይታየኛል የሆነ ቻሌንጅ እንዳለ፣ ችግር እንዳለ፣ የሚያልፉበት ነገር እንዳለ እና ሰዎችን ቆም ብላችሁ በእርግጥ ጤና ናችሁ ወይ ስትሏቸው አንዳንዶች እንባ ከአይናቸው ይፈሳል። አይደለሁም አይደለሁም፣ እንደዚህ እንደዚህ ነገር አለብኝ ይላሉ። እና ጤንነት ከጠፋ፣ ጤንነት ከሌለ ሁላችንም እንቸገራለን። ነገሮች በቦታቸው አይቀመጡም፣ አይሄዱም፣ አይቆዩም፣ አይሰነብቱም። ስለዚህ ጤንነት ያስፈልገናል። ከሁሉ በላይ ደግሞ እንደ ቤተ ክርስቲያን እንደ አካል አብረን ስንሰበሰብ ስንገናኝ፣ አብረን ስንወጣ ስንገባ፣ የክርስቶስን ሕይወት አብረን ስንኖር በእያንዳንዳችን ውስጥ ያ መንፈሳዊ ጤንነት ያስፈልጋል ብዬ አስባለሁ። እግዚአብሔር ጤና ይስጣችሁ፣ ጤና ይስጣችሁ። በዚህ በሐዋርያት ሥራ ላይ ሐዋርያት የጻፉት ደብዳቤ ከኢየሩሳሌም የመጣው ደብዳቤ ይህንን ነው የሚለው፣ ጤና ይሁንላችሁ፣ ጤና ይሁንላችሁ። እና የምንመለከተው ግን ምንድን ነው? እዚህ በአሕዛብ ቤተ ክርስቲያን ውስጥ የሆነ ችግር እንደተነሳ፣ ጤንነት እንደተናጋ፣ ቤተ ክርስቲያን ውስጥ ትልቅ ቻሌንጅ እንደመጣ እንመለከታለን። እንዳውም ክርክር ሆነ ነው የሚለው፣ ክርክር ሆነ፣ ትግል ሆነ፣ ጭቅጭቅ ሆነ። የሆነበት ዋናው ምክንያት ሐዋርያት ምን ይላሉ? ምዕራፍ 15 ቁጥር 1 ላይ አንዳንዶች ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ጀመረ ይላል። ስለዚህ የትምህርት ብልሽት እንደመጣ አንዳንዶች ከኢየሩሳሌም ወርደው ወደ አሕዛብ አብያተ ክርስቲያናት ሄደው ክርስቲያን ብቻ መሆናችሁ አይበቃም፣ ክርስቲያን ለመሆን አይሁድ ደግሞ መሆን አለባችሁ፣ መንገዱ ያ ነው። አይሁድ ከሆናችሁ ከተገረዛችሁ በኋላ ሥርዓቱን ከጠበቃችሁ በኋላ ክርስቲያን መሆን ትችላላችሁ ብለው ብዙዎችን ምን አሉ ነው የሚለው፣ አወኩ። እንዳውም የእግዚአብሔር ቃል ሲናገር ያላክናቸው ነው የሚለው፣ ያላክናቸው ሸክም አመጡባችሁ፣ ጭነት አመጡባችሁ፣ እንዳውም እግዚአብሔርንም ተፈታተኑ ነው የሚለው የጌታ ቃል ሲናገር። ስለዚህ ክርስቶስ በቤተ ክርስቲያን ላይ ካመጣው ነፃነት ሕይወት ኢየሱስ ብቻ የሚባለው ሕይወት ተቀላቀለና ሌላ ትምህርት ገብቶ አይሁድ ደግሞ መሆን አለባችሁ ብለው ሸክም አበዙባቸው። እነዚህ ሰዎች አዲሱን ወይን ጠጅ በአሮጌው አቁማዳ ማስቀመጥ የሚፈልጉ ሰዎች ናቸው። እነዚህ ሰዎች ጌታ ኢየሱስ ክርስቶስ በመስቀል ላይ ኦልሬዲ ተፈጸመ፣ አለቀ ብሎ ከዛ የቤተ መቅደስ መጋረጃ እንደተቀደደ መልሰው ይህንን መጋረጃ መስፋት የሚፈልጉ ሰዎች ናቸው። እነዚህ ሰዎች እንዳውም ገላትያ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲናገር ሐሰተኛ ወንድሞች አርነታችሁን ሊሰልሉ የመጡ አይገርምም? ነፃነታችሁን ሊሰልሉ የመጡ ተመልሰው ባሮች ሊያደርጓችሁ የሚፈልጉ ሰዎች ናቸው። ጭነት ሊያመጡባችሁ ጭነት ሊያመጡባችሁ። ገላትያ ምዕራፍ 3 ላይ ስለ ሕግና ስለ እምነት ሐዋርያ ጳውሎስ ሲያስተምር ምንድን ያለው? ሕግ ሞግዚት ነው፣
ሞግዚት ነው እምነት እስከሚመጣ ድረስ ተንከባከባችሁ ያዛችሁ ተሸከማችሁ አሁን ግን እምነት በመጣ ጊዜ ግን ይሄ ሞግዚት የሆነው ህግ ለእምነት ማስረከብ አለበት ለትክክለኛው ወላጅ ህፃናት ያላችሁ ሁላችሁም ታቃላችሁ እናት አባት ወደ ስራ ሲሄዱ ሞግዚቶች እቤት ይጠብቃሉ ልጆች ይይዛሉ ወላጆች እስከሚመጡ ድረስ ማለት ነው ግን እናት ከገባች በኋላ አባት ከገባ በኋላ ሞግዚት የሙጥኝ ብላ ህፃኑን አለቀም ብላ ከእናቷ ጋር አትፋጠጥም ትለቃለች አሳልፋ ትሰጣለች ጳውሎስ የሚለው ይሄንን ነው አሁን በእምነት በኩል በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ሆናችኋል ህግ እስከዛሬ ድረስ የተጠበቃችሁ እንደ ሞግዚት ነው አሁን ግን አሳልፎ መስጠት አለበት ይላል እነዚህ ሰዎች ግን የሞግዚትን ቦታ ለእናት በመስጠት ቤተክርስቲያን ላይ ጭነት ሸክም ሲያመጡ እናያለን ለዚህ ነው ኖ ትክክለኛ ወንጌል ይሄ አይደለም ጤና እንዲሰጣችሁ ዛሬ እንጽፈላችኋለን ጤና ይስጣችሁ አላችሁ ጤና ይስጣችሁ ይሄን ነው ለክ ይሄ ችግር ሲመጣ በርናባስ እና ጳውሎስ ከነዚህ ከአዛ ቤተክርስቲያኖች ከአንጾኪያ ተነስተው ወደ ኢየሩሳሌም ለምክር ለንግግር ሲሄዱ እንመለከታለን በቤተክርስቲያን ታሪክ ይሄ የኢየሩሳሌም ካውንስል ወይንም የኢየሩሳሌም ጉባኤ የምንለው የመጀመሪያ ጉባኤ ነው ክብር ለእግዚአብሔር ይሁን ከዛ በኋላ ቤተክርስቲያን ብዙ ትምርቶችን ለመቃወም ለማስተካከል መንገድ ለማስያዝ ለማቅናት ብዙ ጉባኤዎችን አድርጋለች ስለ ቅዱሳን ህብረት እግዚአብሔር ይመስገን ስለ አባቶች እግዚአብሔር ይመስገን ተሰብስበው ስለሚመካከሩ ወገኖች እግዚአብሔር ይመስገን ቤተክርስቲያን ውስጥ ጥበብ አለ ማስተዋል አለ መልስ አለ ጌታን እንባርካለን ተሰበሰቡ ነው የሚለው ተሰበሰቡ እና ዛሬ አብረን የምንመለከተው ይሄን ነው በሽታው ምንድን ነበረ ከዛ በኋላ ምርመራው ደግሞ ምንድን ነበረ ከዛ በኋላ ደግሞ የተሰጠው መድኃኒት ደግሞ ምንድን ነበር እንደተመለከትነው በሽታው ይሄ ነው ከወንጌል ውጪ የገባ ሌላ ትምህርት ኢየሱስ በመስቀል ላይ ከጨረሰው ስራ ውጪ የመጣ ሌላ ትምህርት ነው ምንድነው እሱም ደግሞ የአይሁድ እና አይሁድ ከዛ በኋላ ደግሞ ክርስቲያን ምትሆኑት መንገዱ በዚህ በኩል ነው ብለው ሲያስጨንቋቸው እናያለን እና አንዳንድ ጊዜ ይሄ እኛም ጋርም እኮ አለ ኢየሱስ በፈጸመው ስራ በጨረሰው ስራ ሁሉ ጊዜ የሰውን ስራ ለማስከባት እንሞክራለን እንፈልጋለን እንዴ መደረግ አለበት እንዴት ሰው ኢየሱስ ብቻ ብሎ እንዴት ይድናል ኢየሱስ ብቻ ብሎ ሰው እንዴት የዘላለም ህይወት ያገኛል እንዲህ ሳይደርግ ወገኖቼ እኛ አይደለንም እኔ አይደለሁም የእግዚአብሔር ቃል የሚለው ይሄን ነው መዳን በአንድ ልጁ በኢየሱስ ክርስቶስ ብቻ ነው ሌላ የለም አንቀላቅለው ወንጌሉ አይቀላቀልም ሌላ ነገር አታስከቡበትም the gospel plus እያልን ምንጨምረው ምንም ነገር የለም ወንጌሉ ይበቃል ኢየሱስ ይበቃል ብቻኛ ነው ይገርማችኋል ወንጌሉን ከምንም ጋር አቀላቅላችሁት አይሰራም ወንጌሉን ደግሞ ሌላ ቦታ አቀላቅላችሁት አይሰራም ወንጌሉ ብቻውን ነው ኢየሱስ ብቻውን ነው የሱ ጸጋ ብቻውን ነው ቃሉ ብቻውን ነው መዳን የሚገኘው በእምነት በክርስቶስ ኢየሱስ በኩል መንገዱ ይሄ ብቻ ነው ይሄን ነው የሚለን ይሄ ችግር ይሄ ቻሌንጅ ከመጣ በኋላ ግን አባቶች ተሰበሰቡ በሽታው ሊመረምሩ ክብር ለእግዚአብሔር ይሁን ልክ ስንታመም ህመም ሲኖር ወደ ሐኪም ቤት ነው የምንሄደው ወደ ዶክተሮች ነው የምንሄደው እና እነዚህ ዶክተሮች በእውነት እግዚአብሔር ይባርካቸው ምንድን ነው የሚያደርጉት እኛ ፈለጠን ቆረጠን አመመን ተሰማን እንዲህ አይነት ስሜት አለ እንዲህ አይነት ነገር አለ የምንለውን እነሱ አገላብጠው ያዩንና ከዛ ለበሽታችን ስም ይሰጡታል ዳያግኖሲስ ይባላል ዳያግኖስ ያደርጉናል አንድ ጊዜ ዳያግኖስ ከተደረግን እኛ አመመኝ ፈለጠኝ ቆረጠኝ የምንለው ነገር ስም ከተገኘለት መድኃኒት ይገኝለታል ክብር ለእግዚአብሔር ይሁን ስለዚህ እነዚህ አባቶች ይሄንን ነገር መናገር ጀመሩ መልስ መስጠት ጀመሩ የመጀመሪያው መልስ ሲሰጥ የምንመለከተው ሐዋርያው ጴጥሮስ ነው
ሐዋርያው ጴጥሮስ በቤተ ክርስቲያን ውስጥ አባት የነበረው ጴጥሮስ ከቁጥር 6 ጀምሮ እንደዚህ ይላል ሐዋርያትና ሽማግሌዎች ስለዚህ ነገር ለመመካከር ተሰበሰቡ ከብዙ ክርክር በኋላ ጴጥሮስ ተነስተው ይላል ያ አሳጥማጅ ተነስቶ አሁን እግዚአብሔር መክሮታል እግዚአብሔር አስተምሮታል የእግዚአብሔር መንፈስ በውስጡ አለ ተነስተው እንዲያላቸው ወንድሞች ሆይ አሕዛብ ካፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከናንተ እኔን እንደመረጠኝ እናንተ ታውቃላችሁ ልብንም የሚያውቅ አምላክ ክብር ለእግዚአብሔር ይሁን ቆዳን አይደለም ዘርን አይደለም በውጭ የሚታየውን ነገር አይደለም ልብን ግን የሚመረምር አምላክ ልብን የሚያውቅ የሚመረምር አምላክ ለኛ ደግሞ እንደሰጠው መንፈስ ቅዱስን በመስጠት መሰከረላቸው ልባቸውንም በእምነት ሲያነጻ በእኛና በእነሱ መካከል አንዳች አለየም ጉዳዩ እግዚአብሔር ለነሱ ያለው ጉዳይ የልብ ጉዳይ ነው የልብ ጉዳይ ነው እንደናንተ አይሁድ ላይሆኑ ይችላሉ እንደናንተ ባሳለፋችሁ ትራዲሽን ላልፉ ይችላሉ እንደናንተ ላይዘምሩ ይችላሉ ቋንቋቸው እንደናንተ ከለራቸው እንደናንተ ጎሳቸው እንደናንተ ላይሆን ይችላል እግዚአብሔር ግን የናንተንም የነሱንም ልብ አየ የፈለገው ደግሞ ልባቸውን ሊያነጻ ስለፈለገ ነው ፒውሪፋይ ሊያርግ ስለፈለገ ልባቸው ሊያነጻ ስለፈለገ መንፈስ ቅዱስን ምን አለላቸው አፈሰሰላቸው እንግዲህ አባቶቻችን እኛ ልንሸከመው ያልቻልነውን ቀንበር አባቶቻችንና እኛ ልንሸከም ያልቻልነውን ቀንበር በደቀ መዛሙርት ላይ በእነዚህ አሁን ወደ ክርስቶስ በመጡት ላይ ጫና ላይ በመጫን እግዚአብሔርን አሁን ስለምን ትፈታተኑታላችሁ እናንተ እንኳን ይህንን ህግ በስርዓት መፈጸም አልቻላችሁም በስርዓት ማድረግ አልቻላችሁም ህጉን መሸከም አልቻላችሁም የሮሜ መጽሐፍም እንደሚናገረው አሁን ተመለሳችሁ ለምን ነው የምትጭኑት እንደውም ዝቅ ብሎ ምን ይላል ነገር ግን በጌታችን በኢየሱስ ክርስቶስ ጸጋ እኛ ደግሞ እንደነሱ እንድንድን እናምናለን ይላል ሃሌሉያ ጥያቄው መጀመሪያ የነበረው ምንድነው እነዚህ ሰዎች እንዲድኑ በእኛ መንገድ መምጣት ነበረባቸው ነው ጥያቄው አሁን ግን ጴጥሮስ ይሄን ነው የሚለው ቁጥር 11 ላይ ኖ እናንተ ራሳችሁ መዳን ያለባችሁ እነዚህ ሰዎች እንደዳኑት ነው እንደዳኑት ነው መዳን ያለባችሁ ምን ማለት ነው ስርዓታችሁን ህጋችሁን ነገራችሁን ይዛችሁ መጣችሁ ኢየሱስን እዛውስ ጨምራችሁ አይደለም የምትድኑት እጅ ሰጣችሁ ነው የምትድኑት በቃኝ ብላችሁ ነው የምትድኑት በመንፈስ ድሆች የሆኑ እነሱ ብፁዓን ናቸው በመንፈስ ድሃ ሆናችሁ ባንክራፕት ሆናችሁ ከኢየሱስ ክርስቶስ ውጪ ሌላ ምንም የለም ብላችሁ እንደዛ ነው የምትድኑት እኔ አንዳንድ ጊዜ አዝናለሁ ሰዎች ምን ይላሉ እገሌ እኮ ጥሩ ሰው ነበር ያው ኢየሱስ ተጨመረበት ይላሉ ጨዋ ደግ እሱ እኮ ጌታንም ባይቀበል በቃ ጥሩ ነበር ይላል ኖ ኖ የምንድነው ከስራችን ጋራ ኢየሱስ ተጨምሮ አይደለም አይደለም ጾመን ጸልየን ምጽዋት ሰጥተን ደጎች ሆነን ከዛው ኢየሱስ እየግባ ብለን አይደለም የምንድነው የምንድነው ኃጢአተኞች እንደሆንን የሞትን እንደሆንን ከሞት መቀስቀስ ያለብን እንደሆንን አውቀን ከዛ ኢየሱስ ጋር መተን ተማርከን ነው የምንድነው ይሄ ነው ወንጌሉ ይሄ ነው ወንጌል ለጨዋ ሰው የሚሰጥ ጭማሪ አይደለም በኃጢአታችሁ ሙታን ነበራችሁ ነው የሚለው ወንጌል ማለት ወድቀን የምንነሳበት ነው ሞተን የምንቀሰቀስበት ነው ይሄንን ነው የሚለው ጴጥሮስ ሲናገር እኔ አለ ቆርኔሌዎስ ቤት ሄድኩኝ በዛ በቆዳ ሻጩ በሲሞን ቤት እያለ ጴጥሮስ ሰዎች ሶስት ሰዎች መጡና ና አሉት ቆርኔሌዎስ የሚባል ሰው አለ እንደዚህ ሲጸልይ መላእክት አይቶታል ጴጥሮስ መንገዱን እንዴት እንደምትድን ያሳያል ብለዋል እባክና ብለው ይዘውት ሄዱ አሕዛብ ቤት ነው ከዛ በፊት ጴጥሮስ ራእይ ያያል በነጭ አንሶላ በነጭ ልብስ ላይ የማይበሉ ምግቦች ቀርበውለታል ኧረ ጌታ ሆይ እንዴት ነው የምበላው እያለ ሲከራከር የእግዚአብሔር መንፈስ ተነስተ ሄዳለው ቆርኔሌዎስ ቤት ገባ ቆርኔሌዎስ ደግሞ እየጠበቅን ነው ምን እንደምትለን ለመስማት ሁላችንም ተዘጋጅተናል አለ አፉን በከፈተ ጊዜ ይላል ሃሌሉያ ጴጥሮስ አፉን በከፈተ ጊዜ ያ በዓለ ሃምሳ ላይ የወረደው የእግዚአብሔር መንፈስ ልክ በአሕዛብ ላይም ደግሞ ወረደ
ኢየሱስ ከነሱ ጋር እንዳለ እግዚአብሔር አፕሮቭ እንዳደረገው በመንፈስ ቅዱስ በኩል ማህተም አደረገላቸው yes ተቀብየዋል አለ hallelujah ይሄን ሰዓት ማን ነው የሚያወርደው እግዚአብሔር ካልፈቀደ በቀር ሰማያትን ካልቀደደ በቀር ማን ነው ጴጥሮስ የሚለው ይሄን ነው እናንተ የጠጣችሁትን ውሃ አባቶቻችሁ የጠጡትን ውሃ በዓለ 50 ጊዜ የጠጣነውን ውሃ ደሞ እግዚአብሔር ደሞ በቆርኔሌዎስ ቤት አፈሰሰው እኔ ለዚህ ምስክር ነኝ ብሎ ይናገራል የመጀመሪያው ሰው ይሄ ነው የመጀመሪያው ዶክተር ጴጥሮስ ይሄን ነው የሚናገረው ከዛ በኋላ እሱ ከጨረሰ በኋላ ቁጥር 12 ላይ ህዝቡ ሁሉ ዝም አሉ በርናባስና ጳውሎስ ይላል ሁለተኞቹ ዶክተሮች ክብር ለእግዚአብሔር ይሁን በርናባስና ጳውሎስ እግዚአብሔር በጃቸው በአህዛብ መካከል ያደረገው ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር ይላል ልክ ጴጥሮስ እንደጨረሰ በርናባስና ጳውሎስ ደግሞ መናገር ጀመሩ ወደኋላ ስታዩ ምዕራፍ 13 ምዕራፍ 14 እንዴት እግዚአብሔር በእነዚህ በሁለት ባሪያዎቹ የሰራውን ስራ ነው የምታዩት ጠንቋዩን እንዳሳወሩት ሽባውን እንዳስነሱት እንዳውም ብዙዎች ያዛብ ሰዎች አንደኛው ዙስ ነው አንደኛው ሄርሜስ ነው እነዚህ አማልክት ወረዱ ብለው ሊሰውላቸው እስከሚደርሱ ድረስ እግዚአብሔር በጃቸው ትልቅ ነገር ያደርግ ነበር ተአምር ያደርግ ነበር የት ነው የሚያደርገው በአህዛብ ከተማዎች በአህዛብ መካከል እግዚአብሔር ደዌዎችን ይፈውስ ነበር እግዚአብሔር ቃሉን ይናገር ነበር እግዚአብሔር በመካከላቸው ሥራውን ይሰራ ነበር ይሄን ነው የሚሉት ጳውሎስና በርናባስ yes እግዚአብሔር በየቦታው የሚሰራውን ሥራ በእኛም እጅ መካከል ሲሰራ አይተናል ማዳላት አንችልም መለየት አንችልም እግዚአብሔር አፕሩቭ ያደረገው እግዚአብሔር የተቀበለውን ነገር ምን ማለት አንችልም መለየት አንችልም ማዳላት አንችልም ሲሉ እንመለከታቸዋለን ይሄን ነው የምናየው ከዛ ደግሞ ሶስተኛው ዶክተር ሶስተኛው መልእክተኛ ይነሳል ይሄ ደግሞ ያዕቆብ ነው ክብር ለእግዚአብሔር ይሁን ያዕቆብ የቤተክርስቲያን አባት ሆኖ ነው የምንመለከተው ምክንያቱም ጴጥሮስ ላገልግሎት ወዲያ ሲል ያዕቆብ ደግሞ ያንን ቦታ ሸፍኗል ይሄ ሰው ያዕቆብ የጌታችን የኢየሱስ ክርስቶስ ታናሽ ወንድም ነው ከትንሣኤ በፊት አላመነበትም ነበር ከትንሣኤ በኋላ ግን አመነበት በኢየሱስ አመነ አሁን ወንድሙ ብቻ ሳይሆን ጌታው ነው ክብር ለእግዚአብሔር ይሁን የያዕቆብን መጽሐፍ የጻፈልን ይሄ ነው ሐዋርያው ጳውሎስ ገላትያ ምዕራፍ 1 ላይ ሲናገር ራሱን ኢየሩሳሌም ላሉ ሰዎች ሲሰጥ ሲያሳይ ከያዕቆብ በቀር ከአንዳንድ ወንድሞች በቀር ከያዕቆብ ደግሞ በቀር ራሴን ለማንም አላሳየውም ይላል ጴጥሮስ ከእስር ቤት ሲፈታ ለያዕቆብ ንገሩልኝ ይላል ይሄ የማርያም ልጅ ያዕቆብ የኢየሱስ ክርስቶስ ወንድም ያዕቆብ አሁን ደግሞ የኢየሩሳሌም ቤተክርስቲያን አባት ሽማግሌ ሆኖ እንመለከታለን ያዕቆብ እንደዚህ ይላል እነርሱም ዝም ካሉ በኋላ ጸጥ ተባለ አሁን አባት ይሄ ትልቅ አባት ሊናገር ነው ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ ወንድሞች ሆይ ስሙኝ እግዚአብሔር ስለ ስሙ የሚሆነውን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል ከዚህም ጋር የነቢያት ቃል ይስማማል እንዲህም ተብሎ እንደተጻፈ ብሎ ይናገራል ከታች ያለውን yes የጴጥሮስን ተስተሞኒ ሰምተናል የበርናባስንና የጳውሎስን ተስተሞኒ ሰምተናል አሁን የእግዚአብሔር ቃል ደግሞ ምን ይላል ክብር ለእግዚአብሔር ይሁን ወንጌሉ ይሄ ነው ሰዎች የሚሉትን ሰምተናል ኤክስፒሪየንሳቸውን ተመልክተናል ልምምዶቻቸውን አይተናል የእግዚአብሔር ቃል ግን ምንድን ነው የሚለው የእግዚአብሔር ቃል የሚለው ይሄን ነው ወገኖቼ ሁሉ ጊዜ መሰረታችን የእግዚአብሔር ቃል ነው መመሪያችን የእግዚአብሔር ቃል ነው መቆሚያችን የእግዚአብሔር ቃል ነው የሰዎችም እንኳን ኤክስፒሪየንስ የሚፈተነው ይሄ እሳት የሆነ መዶሻ የሆነ ስለት ያለው ሰይፍ የሆነ የእግዚአብሔር ቃል ነው የሚፈተሸው ይሄን ነው የሚለው ስለዚህ ምንድነው የሚለው ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ የወደቀችውንም የዳዊትን ድንኳን
እንደገና እሰራታለሁ ፍርስራሽዋንም እንደገና እሰራታለሁ እንደገናም አቆማታለሁ ይላል ይህንን የሚያደርግ ጌታ ከጥንት ጀምሮ ከአብርሃም ጀምሮ ከመጀመሪያ ጀምሮ ሥራው ሁሉ በእግዚአብሔር ዘንድ ምን ያለ ነው የታወቀ ነው የእግዚአብሔር ፕላንና ሐሳብ ከመጀመሪያ ጀምሮ ይሄ ነው አሕዛብን ማስከባት መክተት እንደውም የወደቀችውን የዳዊትን ድንኳን ሲያነሳ የሚያነሳበት አንዱ መንገድ አሕዛብን እዚህ ድንኳን ውስጥ በመክተት ነው ድንኳኗን ያነሳው ጌታ ኢየሱስ ነው ከዳዊት ዘር ከዳዊት ግንድ ከዳዊት ስር የወጣው ኢየሱስ አቆማት ድንኳኗን ተከላት የእግዚአብሔር ስም እንደገና ተተከለ እሱ ብቻ ግን ሳይሆን እሱ ብቻ ሳይሆን እቺ ድንኳን ደግሞ ስትነሳ ማገሯ እንጨቷ መሰረቷ ድንኳኗ ጣራዋ ላይ መሬቷ ላይ መሰረቷ ላይ አሕዛብ ተከተዋል ይሄንን ነው የሚለው ተከተዋል ዛሬ ለኢየሱስ ክርስቶስ እዚህ ዴንቨር ሆነን እንዘምራለን አዲስ አበባ ሆነው ይዘምራሉ ዱባይ ሆነው ይዘምራሉ ቻይናዎች ይዘምራሉ ጥቁሮች ይዘምራሉ ናይጄሪያንስ ይዘምራሉ ቋንቋቸው የሚገባንና የማይገባን ሰዎች ይዘምሩለታል የዳዊት ድንኳን ተነሳች መዝሙሩ ደግሞ ደመቀ የሚዘምሩት ደግሞ አሕዛብ ናቸው ስሙ ይባረክ ይሄንን ነው የሚለው እግዚአብሔር ስሙን ሊያስነሳ ክብሩን ሊያስነሳ ዙፋኑን ሊያድስ የዳዊትን ዙፋን ሊያድስ ሲፈልግ አሕዛብን ከየት ነው ከሩቅ ይጠራል አሞጽ ላይ የተጻፈውን ምዕራፍ 9 ያንን ክፍል ነው የሚናገረው ስለዚህ የእግዚአብሔር ቃልም አፕሩቭ አድርጓል This is the gospel መጤ አይምሰላችሁ አሁን የመጣ ወንጌል አይምሰላችሁ እነዚህ መጤ ሰዎች ይባላል አይደለ አይምሰላችሁ ኖ እግዚአብሔር ከዘመናት በፊት እቅዱና ሐሳቡ ይሄ ነው ስለዚህ መዳኒቱ ይሄ ነው መዳኒቱ ምንድነው ኢየሱስ ብቻ ነው መዳኒቱ ምንድነው ወንጌል ብቻ ነው አትቀላቅሉበት ግድ የለም ብቻውን ያድናል ብቻውን ይፈውሳል ከእግዚአብሔር ጋር ሪሌሽንሺፕ እንዲኖረን እንዲስተካከል ያ ሪሌሽንሺፕ መንገዱ ወንጌል ብቻ ነው የነዚህ ሰዎች ሪሌሽንሺፕ ተናክቶ ነበር ያላዘዝናቸው ሰዎች መተው ምን አሏችሁ አናወጧችሁ ተናውጦ ነበር ግን ግድ የለም ተመለሱ ወደ መጀመሪያው ነገር ተመለሱ ወደ ዳናችሁበት ተመለሱ ወደ ወንጌል ወደ ኢየሱስ ተመለሱ ይሏችኋል ከዛ በኋላ ደግሞ ይሄ መጀመሪያው መዳኒት ነው ሁለተኛው መዳኒት እንደዚህ ብለው ይነግሯቸዋል ስለዚህ አሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው ነገር ግን ከጣዖት ከርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ ይላል እቆርጣለሁ ክብር ለእግዚአብሔር ይሁን ከእግዚአብሔር ጋር ሪሌሽንሺፓችሁ ተስተካክሏል ነገር ግን ወንድሞች ደግሞ አሏችሁ አጠገባችሁ የሚያመልኩ ደግሞ አሏችሁ እስከ ዛሬ በሙሴ ሥርዓት የሄዱ አሉ ስለዚህ እናንተ ደግሞ ከደም ከታነቀ ለጣዖት ከተሰዋ ከዝሙት እየተጠበቃችሁ ከወንድሞቻችሁ ጋር ቁጭ ብላችሁ እግዚአብሔርን አምልኩ ስለዚህ የእግዚአብሔር ቃል የሚለን ምንድን ነው የእግዚአብሔር ቃል የሚለን በጤንነት እንድንኖር በቤተ ክርስቲያን ውስጥ በጤንነት እንድንኖር አንደኛ ከእግዚአብሔር ጋር ያለው ሪሌሽንሺፓችን በኢየሱስ ክርስቶስ በኩል ንጹህ ይሁን ኢየሱስ ብቻ ይዘመርለት ኢየሱስ ብቻ ይወደድ ኢየሱስ ብቻ ይመለክ እንወቀው እንከተለው ፍለጋውን እንከተል እሱ ብቻ ደግሞ ሳይሆን ሁለተኛው ደግሞ ጤንነት ምንድነው የናንተ ልምዳችሁ ልምምዳችሁን የኖራችሁበት ነገር ደግሞ ተው እኔ ያልን መብታችንን እያስከበረን አብረን መቀመጥ አንችልም የምንችለው ግን ምንድነው ፈቃዳችንን በመተው ነው ሐዋርያ ጳውሎስ ይሄንን ኢሹ ቆሮንቶስ ላይ ሮሜም ላይ ተናግሯል የማይበላ እንደሚበላ እንዲሆን ፈቃዳችንን ትተን ለሌላው እንድንጠቅም እጆቻችን ልባችን እንዲዘረጋ ለወንጌል ስንል ማለት ነው ይሄንን ነው የሚለን ጤንነት የሚመጣው የዛ ጊዜ ነው ቤተሰብ ውስጥ ጤንነት የሚመጣው ትዳር ውስጥ ጤንነት የሚመጣው ሁሉም መብቱን ስላስከበረ አይደለም ግን መብታችንን ስለተውን ነው ዝቅ ስላልን ነው ጤንነት የሚመጣው በመድራችንም በቤተክርስቲያንም ይሄንን ነው ጤና ይስጣችሁ ይለናል የእግዚአብሔር ቃል ጤና ይስጣችሁ ሁላችንም በአንድነት በህብረት ሆነን እንጸልያለን የጌታ ስም ብሩክ ይሁን የቃ
ፍቺ ያበራል አልተለወጠም ዛሬም ይሰራል